ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ በጣም ቀላል የሆነ የብርትኳን ኬክ ነው ማሳያችሁ በ5 ደቂቃ ውስጥ አርጋችሁ ወደ ኦቭናችሁ የምትከቱት አይነት ነው እንዴት ነው መስራ የሚለውን ነገር አብረን እናያለን አብራችሁኝ ነው ለብርትኳን ኬክ መስሪያ የሚያስፈልገኝ ግብአት ብርትኳን ዘይት እንቁላል ቤኪንግ ፓውደር ዱቄት ጨው እና ስኳር ናቸው የሁሉንም የግብአት ልክ ከመጀመሪያ ኮሜንት ላይ ወይም የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ ወደ ስራዬ ስመጣ መጀመሪያ እንግዲህ ማደርገው እንደዚህ ሁለት እንቁላል ከስኳሬ ጋር እንደዚህ አርጌ መተዋለሁ ትንሽ ስኳር እዚህ ጋር አስቀምጣለሁ ለበኋላ ላይ መገለገልበት ከዛ ስኳሬንና እንቁላሌን እንደዚህ አዋህዳለሁ ቀስ ቀስ እያለ ዘይታችን እንጨምራለን ከዛ እንደዚህ ከመታ በኋላ የአንድ ብርትኳን ፍቅፋቂ እንደዚህ ጨምራለሁ ማትፈልጉ ከሆነ አለ መጨመር እንችላላችሁ አንዳንድ ልጆች የማይወዱ አሉ እንደዚህ የአንድ ብርትኳን ጭማቂን ጨምሬ እንደገና መተዋለሁ ትንሽ አዋህደዋለሁ ከዛ አሁን በቃ ፈሳሽ ግብአቶችን ስለጨረስኩኝ እንደዚህ መቀላቀዬን አሉ ከዚህ ጋር አሁን ማረጋው እዚህ ጋር ዱቄት ያለ ዱቄቴን ጨምራለሁ ቤኪንግ ፓውደር እንጨምራለሁ እዚህ ጋር ጨው አለኝ ጨውን እንጨምራለሁ በጣም ጥቂት አስቀምጥላችኋለሁ የጨውን ግብአት ጨው እንዲል ሳይሆን ያ ሁሌ የምናገረው ነገር ነው ባላንስ እንዲያደርግ ነው እንዲያመጣጥን እዚህ አሁን አየር እንዲገባው እንደዚህ ዱቄቴን እየነፋሁኝ አስፈላጊነቱ እንደዚህ ለውሷለሁ በጣም ቀላል ኬክ ነው ማሽኑም የግድ አስፈላጊ አይደለም በእጅ በእንቁላል መበጥበጫ መበጥበጥ ይችላልላችሁ ማድረግ ይችላልላችሁ ምንም የሚያውክ ነገር የለም ብዙ ልጅ ስለምትጠይቁኝ ነው አንዳንድ ኬኮች ለምሳሌ እንደዚህ አይነት ኬኮች ምንም በተገኘው ነገር መሆን ይችላል ማለት ነው ለማማሲያም አማስላችሁ መስራት የምትችሉት ነገር ነው ለዛ ነው እንደዚህ አይነት ስፓቱላ ካላችሁ የእንጨት ማማሲያ ካለ በተገኘው በቃ መሆን ይችላል ግን የግድ ደግሞ ማሽን የሚያስፈልጋቸው አይነት ኬኮች አሉ የዛን ጊዜ ደግሞ ጠቁሟችኋለሁ አሁን በቃ እንደዚህ መለወስ ነው ብዙ ጊዜ ዱቄት ከጨመርን በኋላ እንደዚህ ስፓቱላ ብንጠቀም የተሻለ ነው ከመምቻው ይልቅ ከማሽኑ ይልቅ ማለት ነው ሊጡ እንዲጠባበቅ ያደርገው ለወስ ብቻ ነው በቃ ለወስ ጨረስን በቃ አሁን እናረጋው እንደመሰላችሁ ብርቱካናችን አንደኛው ቅድም ያስቀረነው ነው እሱ እንደዚህ እንከትፈዋለን በስሱ እንደዚህ እንከትፈዋለን ይበቃኛል ከዛ ማረጋው ነገር ቀደም እዚህ ጋር ያስቀመጥኩት ስኳር አለ የቀነስኩት ማለት ነው እሱ እንደዚህ ካራሜል ለመስራት ከታች እንደዚህ ስኳር እናደርጋለን
ከዛ ማረጋው የከታተፍኩትን ብርትኳን እንደዚህ ደረድራለሁ። ብርትኳኑ እሳት ሲነካው በሚያወጣው ውሃ ማለት ነው ከስኳሩ ጋር ሲሮፕ ይሆናል። ስለዚህ ቆንጆ ካራሜል ይሆናል ማለት ነው። ያችሁ ምን ያህል ቀላል እንደሆነ እንደዚህ አድርገን አየር ካለው እናወጣለን። ተጨማሪም እንደዚህ እናደርገዋለን። አሁን ኦቨናችን እንጨምራለን። ኦቨኔ ከ10 ደቂቃ በፊት በ180 ዲግሪ ሴልሺየስ ከፍቼዋለሁኝ። አሁን ለ30 ወይ ለ35 ደቂቃ አቆየዋለሁ። የኔ ኬክ ከ30 ደቂቃ በኋላ በስሎልኛል። አሁን ደግሞ ትንሽዬ እንዲበርድ እንተዋዋለን። አሁን ደግሞ እንገለብጠዋለን ሳህናችን ላይ ለቆልኛል። ኦፓ ታያችኋል። ዋው አሁን ደግሞ እንቀምሰዋለን ኬካችንን። ዋው የሚያምር በጣም የሚጣፍጥ በጣም ቀላል ቅርፊቱ ከላይ ያለው የብርቱካኑ ቅርፊት እንግዲህ ለምን ትሉ ይሆናል፣ ግን ስኳር ከታች ጨመርኩት ስለሚቀል ከብርቱካኑ ውሃ ጋር ስኳር ስለሚል ማለት ነው። ጥሩ አይነት ጣዕም ሰጥቷል። ደግሞ የብርቱካኑ ጣዕም ቃና ገነን እንግዲህ አድርጎታል ማለት ነው። ስለዚህ የብርቱካን ኬክ እየበላን መሆኑ ያስታውቃል። እንግዲህ የብርቱካን ከበላን ብርቱካን ማለት አለበት አለ። ቫኒላ ከሆነ ቫኒላ። ስለዚህ እንግዲህ ከፍቅፋቂው ጋር ከብርቱካኑ ፍቅፋቂ ጋር እንዲሁም ደግሞ እዚህ ጋር ካረግነው ብርቱካን ጋር ቆንጆ የብርቱካን ቃና አለው። በጣም ቆንጆ ነው። ከምንም በላይ ደግሞ ቤተሰቦቻችን ወይ እኛም ስንፈልግ ሊሆን ይችላል ወዲያውኑ በ5 ደቂቃ እንግዲህ ቻካ አድርገን ኦቨናችን ውስጥ ከተን ለቡና ቁርሳችን ወይም ለምንፈልገው ነገር ኬካችን አድርሰናል ማለት ነው። በጣም ቀላል ነው፣ በጣም ይጣፍጣል። ለቤተሰብ የሚሆን ኬክ ነው፣ ብዙ ስራ የማይፈልግ ማለት ነው። ስለዚህ እኔ እንደ ሁሌውም የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ ይዤላችሁ የመጣሁት ቀላሉ የብርቱካን ኬክ ይሄን ይመስላል። አዲስ የሆናችሁ ቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን ኦል የምትለዋን ነካ አድርጋችሁ ሁሌም ሰራው ቪዲዮ ለእናንተ እንዲደርስ አድርጉ። ሰራውትን ኬክ ከወዳችሁ ላይክ ማድረጋችሁን አትርሱ።
በተረፈ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።